ጤና ይስጥልን ክብራትና እና ክብራን የሐናን አዲስ ለታዊ ዜና ተከታታዮቻችን አዳዲስ መረጃ ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ በቅድሚያ ለዛሬ የያዝናቸውን ጉዳዮች አስታውቅም የኪረሙና ጊዳና ጥቃት አሁንም ቀጥ ይሏል። ሁለቱም ወገን አንዱ አንዱን በገዳይነት ፈርጇል ከተፈናቃዮች ከወረዳው ጸጥታ የሚጣራ ስምስክርነቶች እየተሰጡ ነው ጠቅላላ ያለውን የቦታውን መረጃ ሰፋ አርገን ይዘነዋል መንግሥት በሰሞኑ የኦሮሚያ ግድያ ዝምታን ቢመርጥም አንድ ሚኒስትሩ ስለግድያው ተንፍሰዋል ታከለኡማ ናቸው ምን አሉ ምን ሀሳብ ሰጡ ከመረጃችን ያደምጡታል ከወለጋ ጭፍጨፋ ጋር በተያዘ ድርጊቱን የከፍተኛ ትምህርት ተቋማት ተማሪዎች በተቃውሞ ማውገዝ ጀመሩ ያም በና አዳማ ዩኒቨርሲቲ ተማሪዎች ድርጊቱን በተቃውሞ ሰልፍ አውጉዘዋል አድማ በታኝ ፖሊሶችም ወደ ቦታ እየደረሱ መሆኑ ታውቋል በዝርዝር አካትነዋል ህወሓት ታጣቂውን እያነሳ እንጂ ትጥቅ እየፈታ ለመሆኑ ተነገረም እየለቀቁ ያሉ ታጣቂዎችም ከግንባር 25 እስከ 50 ኪሎ ሜትሮች ርቀት ላይ ማስፈሩን ተሰምቷል በዚህ ጉዳይ እየደረሰን መረጃ አለን የምናሰማችው ይሆናል የሸው አማራ ወጣቶች ማህበር ኦሮሚያ በኮማንድ ፖስት እንዲተዳደር ለመንግስት ጥያቄ አቀረበ ያሶስ ዩኒቨርሲቲ መምህራንና ቴክኒካል ረዳቶች ቅሬታ ልን ለንደራጃ አልቻልንም ሲል ተሰምቷል በጉዳዩ ያለ ለመረጃ ይዘናል በኢትዮጵያ ከግድብ የሚመነጨውንና ከማከፋፊያዎች የሚለቀቀውን ኤሌክትሪክ ተሸክመ ወደ ተለያዩ አካባቢዎች የሚያስተላልፉትን ግዙፍ የኤሌክትሪክ የብረት ምስሶች እየነቃቀሉ የመዝረፍ ጉዳይ አሳሳቢ ሆኗል ከዚህ ጋር በተያዘ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በአንድ አመት ብቻ 100 ሚሊዮን ብር ኪሳራ ደረሰበኝ ብሏል መረጃውን በጥንቅራችን አካተ ነዋል ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እየጠየቅን አሁን በቀጥታ ወደ ዕለቱ ዝርዝር መረጃዎቻችን አልፈናል በመጀመሪያ መረጃችን የኪረሙ ነጊዳን ጥቃት አሁንም አወዛገቡን ቀጥለዋል ሁለቱ ወገን አንዱ አንዱን በገዳይነት ፈርጇል ሰሞኑን ምስራቅ ወለጋ ዞን ውስጥ በሚገኙ ኪረሙና ጊዳ አያና ወረዳዎች ውስጥ የተፈጠረው ግድያ እንደ ሀገር አንገት የሚያስደፋ እንደ ዜጋ ልብ የሚሰብር ነው ጥቃቱን ግድያውን ማንፈጸመው ማናስ ጀመረው በግጭት ውስጥ ያለው ሀቅ ግን በሁለት ወገን የተከፈለ ሆኖ እየቀረበ ነው ባለፈው ሳምንት በኪረሙነ ጊዳና አያና ወረዳ ጉትን ከተማ የተጀመረው ጥቃት እስከ ሳምንቱ መጨረሻ ቀጥሎ በተለይም ከኪረም ወረዳ ነዋሪዎችን ሙሉ በሙሉ ማፈናቀሉ ተነግሯል በጊዳ አያና ወረዳ ጉትን ከተማም በታጣቂዎች ሰላማዊ ዜጎች ላይ ጭምር ያነጣጠረ ጥቃት በተለይም ከቅዳሜ ጠዋት ጀምሮ ተባብሷል በዚህም የበርካቶች ሲቀጠፍ ብዙን አፈናቅለል ግጭቱን ማን ጀምር የሚለው ግን ሀሳብ ከአካባቢ ነዋሪው እየተነገረ ይገኛልም በአንድ ወገን ቅዳሜ ጠዋት ምስራቅ ወለጋ ዞን ጊዳ እያና ወረዳ በጉትን ከተማ ውስጥ ድንገት ሳይጠበቅ ከማልዳ ጀምሮ ደርሷል የተባለ የገጥ ቃት ሸሽተው አሁን ነቀምተ ከተማ ውስጥ እንደሚገኝ የተገለጹት ነዋሪው ማህበረሰቡ ንጋቱን የተቀበለው እንደ በሚወርድ ጥይት ነው ይላሉ የስታ ስጋቱ አዲስ አይደለም ህብረተሰቡ ምላሽ በማጣቱ ነው እንጃ ቤት ማለት ከጀመረ ሁሎ አድረዋል የቀዳሜ ጠዋቱ ጥቃት ደግሞ ህብረተሰቡ በዚህ ጭንቀት ተቀምጦ ሳለ ነው ድንገት በታጣቂዎች የተከፈተው እነዚህ ታጣቂዎች በአካባቢው ላሉ የአማራ ተወላጆች ጥበቃ እንዲያደርጉ እየታጠቁ ነበር ሲሉ ከመንግስት ጋር በተለይም ከኦሮሚያ ልዩ ሀይል ጋርም ተናበ የጽጣ ስምሪት የሚያደርጉ እንደነበርም በኋላ ግን እነዚህ ታጣቂዎች በሰላማዊ ዜጎች ላይ መርምጃ መውሰድ ሲጀምሩ ሁለቱ አካላት ግጭት ውስጥ መግባታቸውን ቅዳሜ የጠዋትም የኦሮሚያ ልዩ ሀይል ኃይሉን ወደ ኪረሙ ከተማ ማሰማራቱን ተከትሎ ንጹሐንም ላይ ጥቃት መከፈቱን ያስረዳሉ በሌላ በኩል ብሔርን መስረት ያደረገ በርካታ ግድያ የተፈጸመባቸውና አሁን በየጫካ እየተንከራተቱ መሆኑን የሚገልጹት የአማራ ተወላጅ ነዋሪዎች ስለ ክስተቱ የሚናገሩት ነቀምት ተሰዶ ከገቡት የሚለይ ነው የጀርመን ድምፅ ያነጋገራቸው አስተያየት ሰጪዎች በቅዳሜ ጥቃት ብቻ በጉትን ከ34 በላይ ንጹሐን መቅበራቸውን ይናገራል ቅዳሜ ከሰዓት በኋላ የመከላከያ ሰራዊት በስፍራ ቢደርስም አሁንም ድረስ ግን መረጋጋት ባለመፍጠሩ በየጥሻ የተገደሉትን ማንሳት አዳጋች ሆነዋልም ብሏል ነዋሪ የአማራ ተወላጆችን ያሳደዳል ስል የሚከሱት አካል በበርካታ ወራል መኪና የሚንቀሳቀሱና የክልሉ ልዩ ሀይል መለዩ የሚለብሱ ናቸው ሲል ገልጿል በሌላ በኩል ለጀርመን ድምፅ አስተያየት የሰጡ የጉትን ዜሮ አንድ ቀበሌ ተፈናቃይ ግን ሌላኛውን ተቃራኒ አስተያየት ሰጥቷል መሳሪያ ታጥቆ ከተማውን የሚጠብቁ ከመንግስት ጦር ጋር ሸኔን እናድናለን ብለው እስከ ሳሲጋ የሚዘልቁት እነሱ ናቸው እንዴት ይነካሉ እነሱን አስቀድሞ በመኪና ቤተሰቦቻቸውን አጅቦ ሲያሸሹ አልነበረም ወይ ወደ ነቀምትና ወደ አዲስ አበባ እንደውም የህብረተሰቡ ጥያቄ የመንግስት አካል የተለየ ድጋፍ ለምነሱ ለምን ያደርጋል የሚል ነበረም። ልዩ ኃይሉም እያሰለጠና ብሯቸው እየሰራ ነበረም። አሁን አፈሙዙን ያዞሩባቸው ሲሉ የግጭቱ ፈጣሪ ያሉትን አካል ይናገራሉም በወለጋ በተለያዩ ዞኖች በአማራ ላይ ይደረጋል ያሉትን ጥቃት ሸሽተው ከተለያዩ አካባቢዎች አንጻራ የስላም ስተዋልባት ነበር ወዳሉት ጉትን መፈናቀላቸውን የሚገልጹት የአማራ ተወላጅ ሰጪ ግን ህዝቡ ከአንድም ሁለት መፈናቀሉን ያነሱ ሲሆን ከአካባቢ ሰላም በመራቁ ከማን ጊዜም የከፋ ግጭት እንዲፈጠር መንግሥት አካባቢ ላይ አስወጣን ይገባል ሲል ጠይቋል ሰሞኑን በመስራቅ ወልደጋ ሁለት ወረዳዎች ተባብሶ ስለቀጠለው ጥቃት ከፌደራል ሆነ ከኦሮሚያ ክልል ላይ መንግስት የተባለ ነገር የለም አስተያየታቸው ለዶች የቬላ የሰጡ የኪረም ወረዳ ፖሊስ መምሪያ አዛዥ ከፍ ያለው ገመዳ መንግስት በራሱ በአደራጃ ኃይል ተኩስ ተከፍቶበታል በሚል ስለሚነሳ ተጠይቀው ይሄ እውነት አይደለም መንግስት ሌላ ጥላት ለማጥፋት ብሎ አላደራጃቸውም ህገ ውጥ የጦሮ መሳሪያ ከአጎራባች ክልል ስለሚገባለት ነው ተጠናክሮ አካባቢውን የተቆጣጠሩት እንጂ እንዴት መንግስት በራሱ ዜጋ ላይ ህገ ውጥ ብድን ያደራጃል ብላችሁ ታስባላችሁ ሲል መልሷል ትላንት ቢቢሲ ያነጋገራቸው የአማራ ተፈናቃዮች ጥቃቱ የተፈጸመው የኦሮሚያ ልዩ ኃይል ና ኦነክሽን የተቀናጅቶ ነው ማለታቸውን ዘግቦ ነበር የከተማ ኦሮሞ ተወላጆችም ከሁለት ሳምንት በፊት ስጋት አለብን ብሎ ለቆ መውጣታቸውን መናገራቸው ይታወሳል ታዲያ በግጭቱ የሀካል ነው የሚል የጠራ መደምደም ያማድረግ አልተቻለም ሞቶ የበዛው ምስሉ በማህበራዊ ሚዲያ ጭምር እጅግ አስጨናቂ የሆነው የአማራ ማህበረሰብ የክልሉ ልዩ ኃይልና ይሸኔ ነው ሲል ከከተማ ቀደም ብሎ የተፈናቀሉ መንግስት ያደራጃቸው የአማራ ኃይሎች ናቸው ሲል የወረዳው ፖሊስ ደግሞ ድንበር አቋርጦ የመጡ ጽንፈኛ አካላት ናቸው ሲሉ ጣት ታዲያ ጉዳዩ በገለልተኛ አካል መጣራት ይገባዋል ታዲያ ጉዳዩ በገለልተኛ አካል መጣራት ይገባዋል ማንም ይሁን የንጹህ ዜጋ ፍትህ የሚገባው ድምፅ የሚያስፈልግ ነው በሌላ መረጃም ሚኒስትሩ ስለ ግድያው ተነፈሱ ታከለ ኦማ ግድያው የክፋት ነው ሲል ተሰሙ መንግስት በክልል ደረጃም ሆነ በፌደራል ስለሰሞኑ አሰቃቂ ግድያ ዝምታን ማርጧል ታዲያ በዚህ መሐል ሚኒስትር ታከለ ኦማ ግድያ የተናገሩ የመጀመሪያው የመንግስት ሰው ሆኗል በፌስቡክ የተረጋገጠ ገጻቸው ባሰፈሩት መልእክት ግዳይ ተገዳይን ሳይጠቅሱ ድርጊቱን የክፋት ስራ ብሎታል። ያንዳችንም ማምላችም ሰማን ሲሉ የተሰሙ የመሃል መንገድ ይዟል ሚኒስትር ታከለው አባቶች በሰራቸውና በመስዋዕትነታቸው የዛሬዋን ሀገር እንዳስረከቡን ሁሉ የኛ እያንዳንዱ ና ተግባር ደግሞ የነገ ልጆቻችን ሀገር መሰረት ይጥላል ክፉ ተግባር ስላም ይነሳል ህይወት ያዛባል የቀፋም ሀገር ያፈርሳል ትላንትን የምናስተካክለው ለነገ ክፉ ጠባሳ በመተው አይደለም አንድነታችንን አጠንክረን በቅንነት ስንመካከር እንጂ ስለ ሀገር ካሰብ የአንዳችን ጉዳት ለአንዳችን ሊሰማን ግድ ነው የምንፈልገው ሳይሆን እውነትና ፍትህ ሊገዛን ይገባል ያን ያሰብናትን ሀገር ኢትዮጵያ ገነባለን ሲሉ ሚኒስትሩ መልእክት አስፊሯል በሌላ መረጃ የዩኒቨርሲቲ ተማሪዎች በሰልፍ የወለጋው እንግዲህ እያወገዙ ነው ከወለጋ የሰሞኑ ግድያ ጋር በተያዘ በአሁን ሰዓት በአንዳንድ አካባቢዎች እየተቃውሞ እንቅስቃሴዎች እየተሰሙ መሆኑን በአሁኑ ሰዓት እየወጡ ያሉ መረጃዎች ያመልክተዋል ከዚህ ጋር በተያዘም በዛሬ ሁለት ማለዳ ላይ ያምቦ ዩኒቨርሲቲ ተማሪዎች በዩኒቨርሲቲ ግቢ ውስጥ ተቃውሞ እያሰሙ መሆኑ ታውቋል በርከት ያሉ የኦሮሞ ተማሪዎች መፈክር እያሰሙ ሰልፍ ወጡ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ሲሆን በአዳማ ዩኒቨርሲቲ የሚመሰለ እንቅስቃሴዎች መታየታቸውን የታወቀው በአንቦ ጠቃሟቸውን ያሰሙ የኦሮሞ ተማሪዎች የግድያው ባለቤ ፋኖ ነው በማለት ፋኖን ሲያወግዙ ተሰምተዋል በተመሳሳይ መልኩ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ እያደረጉ እንደሚገኝ ታውቋል በዩኒቨርሲቲው የተማሪዎች መጉያ በሮች በተለምዶ ኮሌጅ ና ከረዩ በሚባለው በወንዶች ተማሪዎች መኖሪያ አካባቢ በሚገኝ ቦሌ በር ላይ የመደበኛ የክልል ፖሊስ ጥበቃ እየተደረገ እንደሚገኝ ማውቁ ተችሏል በዩኒቨርሲቲ ተቃውሞ መቀስቀሱን ተከትሎም ወዲያውኑ ፖሊሶች ና ልማበታኞዎች በቦታ ይደርሱ መሆኑን ታውቋል በዩኒቨርሲቲ ግቢ አንፊ አካባቢ ተሰብስቦ ተቃውሞ ያሰሙ የነበሩ ተማሪዎችን ለመበተን በግቢ ጥበቃ ላይ የተሰማሩት የፌዴራል ፖሊስ አባላት አስለቃሽ ጭስ መተኮሳቸውን ተማሪዎች ወደ መኖሪያቸው መበተናቸው ተገልጿል ዳመ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች ከሰማቸው መፈክሮች ውስጥ በዋናነት ሞት ይቁም የሚል ሲሆን ባምቦ ተማሪዎች በኩል ግን ፋኖን ሲያውዙ ነው የተሰሙትም መንግስት በዚህ ዙሪያ እስካሁን ድረስ በክልልም ሆነ በፌዴራል ደረጃ ምንም እንዳልተፈጠረ በዝምታ ውስጥ መሆኑን ብዙዎችን ክፉኛ ያበሳጨው ነው ታይቷል በአሁኑ ሰዓት በከፍተኛ ትምህርት ተቋማት እየታያዩ ያሉትን እንቅስቃሴዎች የመንግስት የጽት ኃይሎች የቅርብ ክትትል ካልተደረገበት በስተቀር አስቸጋሪ ሁኔታ ሊፈጥር ይችል መሆኑን እየተነገረ ያለው በተመሳሳይ መልኩ ጀነራል ዋቆ የሚባል ትምህርት ቤት ውስጥም ከዚሁ ከወለጋ የሰሞኑ ድርጊት ጋር በተያያዘ በተማሪዎች ተቃውሞ የተሰማ መሆኑ ታውቋል ይበንዲ እንዳለ በወለጋ ከተፈጠረ ግልጽ የሆነ ዘር ተኮር ጭፍጨፋ ጋር በተያዘ ከመንግስት ባለፈ አንድም የሃይማኖት ተቋም ጉዳዩን በግልጽ ወጥተው ያለማውገዙ ጉዳዩ አስገራሚ ሆነዋል እንዳል በወለጋ ከተፈጠረ ግልጽ የሆነ ዘርተኮር ጭፍጨፋ ጋር በተያዘ ከመንግስት ባለፈ አንድም የሃይማኖት ተቋም ጉዳዩን በግልጽ ወጥተው ያለማውገዙ ጉዳይ አስገራሚ ሆነዋል ባለጋ ሰሞን በጥይት መደብደቦ መግደል አስክሬን ፊት ፎቶግራፍ መነሳት ሰዎችን በቤት ውስጥ ዘግቶ ማቃጠል ማፈንና የመሳሰሉ ተግባራት እጅግ አሰቃቂ በሆነ መልኩ እየተፈጸመ ባለበት ሁኔታ ከክርስትናና እስልምና ያሉ የሃይማኖት ተቋማት አንዳቸውም ድርጊቱ በማናቸውም ወገን ይፈጸም ቢያንስ በፍ ደረጃ የማውገዝ አቅምን ያገኙበት ሁኔታ አልታየም የሚገርም እነዚህ የሃይማኖት ተቋማት ውግዜት የሚያሰሙት የመንግስት አጣቅጫ ተከትሎ መሆኑን ነው